ያልተነገሩ የሐዲስ ዓለማየሁ ታሪኮች ሱባለው አማረ። ሐዲስ ዓለማየሁ ዘመናዊ ትምህርት የመማር ፍላጎት አልነበራቸው። ከብዙ ማባበልና ልመና በኋላ ሲውዲን ሚስዮን ትምህርት ቤት ገቡ። ያስኳላ ትምህርት ለመማር ያቀረቡት ምክንያት የፈረንጅ ትምህርት ሃይማኖት ያስለውጣል የሚል ነበር። ሐዲስ ዓለማየሁ እንኳን ቀምሰነው ስሙን እንኳን ሰምተነው የማናውቀው ነገር ሲሉ የገለጹትን ሻይ ለመጀመሪያ ጊዜ ቀመሱት የ16 ዓመት ታዳጊ ሳሉ ነበር። ሐዲስ የሲውዲን ሚስዮን ትምህርት ቤት ተማሪ በነበሩበት ጊዜ በጥቂት የእንግሊዘኛ ቲያትሮች ላይ ተዋናይ በመሆን ሰርተዋል። ደብረ ማርቆስ በአስተማሪነት ተቀጥረው በሚሰሩበት ወቅት ጣሊያን ኢትዮጵያን ወረረች። ጠመንጃቸውን ጥለው ጠመንጃ ነሱ። የዘመቻ ጠመንጃ ከመንግስት አልተቀበሉ፣ ራሳቸው ጠመንጃ ገዝተው ዘመቱ እንጂ። በራሳቸው አንደበት ጎጃም የመንግስት ትምህርት ቤት አስተምሬያለሁ፣ መጀመሪያ ዳንግላ ከዚያ ደብረ ማርቆስ፣ ደብረ ማርቆስ አስተማሪ ሳለው ጣሊያን ኢትዮጵያን ወረረች፣ እኔም አስተማሪን ትቼ ጠመንጃ ገዝቼ ዘመትኩ። ፍቅር እስከ መቃብር 20 አመታት የፈጀ መጽሐፍ ነው። መጀመሪያ በእንግሊዘኛ ነበር የተጻፈው። እንግሊዝ ሀገር ለሚገኝ ማተሚያ ቤት ሰጥተውትም ነበር። ህትመቱ ሲዘገይባቸው በአማርኛ ጽፈው አሳተሙት። ሐዲስ ዓለማየሁ ከሚያደንቋቸውና ከሚወዷቸው መጽሐፍት መካከል የከበደ ሚካኤል ከይቅርታ በላይ የተሰኘው የትርጉም መጽሐፍ የመጀመሪያው ነበር። ሐዲስ ለመጀመሪያ ጊዜ በስራ ምክንያት ከኢትዮጵያ ውጪ ኖሩት ኢየሩሳሌም ነበር። በኢየሩሳሌም የኢትዮጵያ ቆንስል ሆነው ለሁለት አመታት አገልግለዋል። ከባለቤታቸው ወይዘሮ ከበበ ጸሐይ በላይ ጋር ተዋውቀው ለጋብቻ የበቁት በዚህ ወቅት ነበር። በጊዜው ወይዘሮ ከበበ ጸሐይ ከአያታቸው ጋር ኢየሩሳሌም ይኖሩ ነበር። ከ15 አመት የትዳር ህይወት በኋላ አሜሪካ ኒውዮርክ በህክምና ላይ እንዳሉ አረፉ። ሐዲስ ዓለማየሁ ከዚህ በኋላ እስከ ህይወት ፍጻሜያቸው ድረስ ሌላ ሚስት አላገቡም። ከባለቤታቸው ሞት በኋላ ሌላ ሚስት ለምን እንዳላገቡ በአንድ ወቅት ተጠይቀው ነበር። የሰጡት መልስ ይሄንን ንስሐ አባት ስትሆን ጠይቀኝ የሚል ነበር። ከባለቤታቸው ሞት በኋላ መኖሪያ ቤታቸውን የህፃናት ማሳደጊያ እንዲሆን አድርገዋል። ቀጫኔ መድኃኔዓለም አካባቢ ከበበ ጸሐይ የህፃናት ማሳደጊያ በሚል መጠሪያ ተሰይሞ አያሌ ወላጆቻቸውን በሞት የተነጠቁ ህፃናት አድገውበታል። ሐዲስ ዓለማየሁ ከቀዳማዊ ኃይለ ሥላሴ ጋር ሁለት ጊዜ ተጋጭተዋል። የትምህርት ሚኒስቴር በነበሩበት ጊዜ የአፍሪካ ትምህርት ሚኒስትሮች ስብሰባ ያደርጋል። ጉባኤው መሐይምነትን በ20 ዓመታት ውስጥ ከአፍሪካ ምድር ለማስወጣት ያቅዳል። ሐዲስ በጉባኤው እቅድ ተስማሙ። በትምህርት ሚኒስቴር የነበረው ባጀት እጅግ አነስተኛ ስለነበር የተጨማሪ ባጀት ጥያቄ አቀረቡ። የተሰጣቸው መልስ አስገራሚ ነበር። የገንዘብ እጥረት በመኖሩ ከትምህርት ሚኒስቴር ባጀት ሩቡ ይቆረጥ። ሐዲስ በተሰጣቸው ምላሽ ተቆጡ። ስልጣናቸውን በገዛ ፈቃዳቸው ለቀቁ። የነ መንግስቱ ንዋይ መፈንቅለ መንግስት ሙከራ በተደረገበት ወቅት የሐዲስ ዓለማየሁ ጓደኞች ያለ ጥፋታቸው በሙከራው ተጠርጥረው ታሰሩ። ሐዲስ ስለ ጉዳዩ 13 ገጽ ልዩ ማስታወሻ ጽፈው ለጃንሆይ ሰጧቸው። ጃንሆይ ልዩ ማስታወሻውን አነበቡት። ጃንሆይ የግስላን ያህል ተቆጡ። በልዩ ማስታወሻው የተካተተች ከንቱ ውዳሴ የምትል ሀረግ ጃንሆይን ጭራስ በቀለቻቸው። ሐዲስ ቤተ መንግስት ተጠሩ። ጃንሆይ በአንዲት ቃል ተቀበሏቸው፣ ሰደብከን። ጽሑፉን አርመው እንዲያመጡ ጃንሆይ አዘዙ። ሐዲስ ይህንን ተናግረው ከቤተ መንግስት ወጡ። ምንም የማርመው የለኝም። ሐዲስ ዓለማየሁ ጥቅምት 10 ቀን 1992 ዓ ም እንዲህ ብለው ነበር። ደርግ ስልጣን ሲይዝ ጠቅላይ ሚኒስትር ሁን ተባልኩ። ለውጥ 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 ይባላል፣ ለውጡ ምን ልታመጡ ነው ስላቸው ዝርዝሩን በኋላ እናመጣለን አሉ። እኔ ላምጣና ቁጭ ብለን እንስማማበት ስላቸው አይሆንም አሉ። እንግዲያውስ እኔም አይሆንም አልኩ። ያልተነገሩ የሐዲስ ዓለማየሁ ታሪኮች ሱባለው አማረ።